ሰላም ጤና ይስጥልን ተከታታዮቻችን፣ በወቅታዊ ጉዳይ ተመልሰን መጥተናል። አብራችሁን በመቆየት ከመጨረሻው እንድትከታተሉን ጋብዛችኋለን። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቅዷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6,050,000 ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መስጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ መፍቀዱን ፋና ዘግቧል። ለመሆኑ ቀሲስ በላይ መኮንን ማን ናቸው? ከዚህ ቀጥሎ ባጭሩ ለመዳሰስ እንሞክራለን። ምርጫ 97ን ተከትሎ መንግስት የወሰደውን የግድያ፣ እስራት፣ አካል ማጉደል ወዘተ እርምጃዎች እንዲያጣሩ ከተሾሙት ሰዎች መካከል አንዱ ሊቀ አእላፍ ቀሲስ በላይ መኮንን ናቸው። በተለይ ኦሮሚያ፣ አዲስ አበባና አማራ ክልል ላይ የተፈጸመው ድርጊት በአብዛኛው ሕዝብ ዘንድ የሚታወስ ነው። ቀሲስ በላይ አንድ የሚተቹበት ነገር ቢኖር የመንግስት እርምጃ ትክክል ወይም ተመጣጣኝ ነው ብለዋል የሚል ነው። ምርጫ 97ን ተከትሎ ኦሮሚያ ላይ የስንት ወጣት ህይወት እንደጠፋ የሚታወቅ ቢሆንም እዚህ ላይ እሳቸው የተለየ አቋም ይዘዋል የሚል ይከሰሳሉ። ቀሲስ በላይ ከ1997 ዓ.ም ምርጫ ጋር ተያይዞ በኦሮሚያ ክልል ለተከሰተው የሰብአዊ መብት ጥሰትና ለማጣራት መንግስት ከተሰየመው አጣሪ ኮሚሽን አባል ሆነው ተሰይመው ሰርተው እንደሚያውቁ ቀደም ሲልም ገልጸንላቸዋል። በ2002 ዓ.ም በአዲስ አበባ ከተማ ለህዝብ ተወካዮች ምክር ቤት ተወዳድረው የተመረጡ የህዝብ እንደራሴና ፖለቲከኛም ጭምር ናቸው። በአጣሪነትም ሆነ በተወካይነት በነበሩበት ጊዜ በቤተ ክህነት የነበራቸውን ኃላፊነት ደርበው ይዘው ሲሰሩ ነበረ። ይህም ሲቀርቡባቸው ከቆዩት ትችቶች መካከል አንዱ ነው። ይኸውም ከቄሳርም ከእግዚአብሔርም ከሁለቱም ደሞዝና ጥቅማጥቅሙን ያገኛሉ የሚል ነው የነበረው። የቤተ ክህነቱ ዋና ስራ አስኪያጅም በነበሩበት ጊዜ የመምሪያ ስራ እየተበደለ ነበር፣ ደሞዝ በአግባቡም እየተከፈለ አልነበረም። አንድ መፍትሄ አምጣ ተብለው አቅርበው ሲጠይቁት የፓርላማ ጊዜን እስክጨርስ ይታገሱኝ ማለታቸው በጊዜው የነበሩት ብፁዕ አባት የዋህ ነበሩና በሸልታ አለፉት። ምክትላቸው ግን ለተወካዮች ምክር ቤት ስራም የተበደለ ደሞዝም እየከፈለን እንዴት ይሆናል የሚል ደብዳቤ ጻፉ። ከፓርላማው ጽህፈት ቤት ለቤተ ክህነት ስልክ ተደውሎ አትንኩት ተባለ። ቤተ ክህነቱም ደሞዛቸውን ሳይነካ ከኃላፊነት አንስቶ ወደ ሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት አዛወራቸው። ሊቀ አእላፍም በወቅቱ ለነበረው አፈ ጉባኤ ቄሶቹ የእናንተን መምሪያ ንቀው ኦሮሞ በመሆኔ ከቦታዬ አነሱኝ ማለታቸውን ተቺዎቻቸው ይጠቅሱባቸዋል። አፈ ጉባኤውም ሐውልቱ አክሱም ላይ አቀባበል ሲደረግለት የቀድሞውን ፓትርያርክ ጋር ሲገናኙ አጋጣሚውን ተጠቅመው ምን ነው አባታችን፣ ምንም እንኳን በእናንተ የሚመጥን እውቀት ባይኖረኝም ለእኛ ግን ታዛዣችን ስለሆነ በላይ ወደ ነበረበት ቢመለስ የሚል ምልጃም መመሪያም የሚመስል ነገር እንዳስተላለፉ ይነገራል። ወደ ነበሩበት መምሪያ ተመልሰው ከተሾሙ በኋላ አዲስ አበባ ሀገረ ስብከት ረዳት ሊቀ ጳጳስ ተመደቡና ለሀገረ ስብከቱ ረዳት ሊቀ ጳጳስ ተመድበው ለሀገረ ስብከቱ ስራ አስኪያጅ የሚሆን ሲፈለግ ፓትርያርኩም ረዳት ሊቀ ጳጳሱም እንዳላመኑበት ነው የሚነገረው። ነገር ግን በሌላ አካል አቅራቢነት ሹመቱ እንዲሰጣቸው ወይም እንዲታጩ ተደረጉ። ሹመቱ ውሳኔ በተሰጠበት ሰዓት ከፓትርያርኩ ጋር ረዳት ሊቀ ጳጳሱ የወቅቱ የቤተ ክህነቱ ዋና ስራ አስኪያጅና አራተኛ ሰው ጸሐፊም ብቻም ነበሩ። በዚህ
ረዳት ሊቀ ጳጳሱ ፊት አብሮኝ ስለሰራ አውቀዋለሁ፣ ባይሆን ጥሩ ነው፣ ስራችን ይበላሽብናል ብለው ሞግተው ነበር። ፓትርያርኩም ከረዳት ሊቀ ጳጳሱ ጋር ተመሳሳይ አቋም በመያዝ ሌላ አማራጭ ወይም ኦሮምኛ ተናጋሪ አቅርበው የነበረ ቢሆንም ሹመቱን ያስቆመው አልነበረም። ዋና ስራ አስኪያጁ የሹመት ደብዳቤ እንዲጽፉለት ታዘዘ። ታህሳስ 2006 በላይ ተሾሙ። በተሾሙ ከሳምንት ባልሞላ ጊዜ ከረዳት ሊቀ ጳጳሱ ጋር ውዝግብ ውስጥ ገቡ። የሚታወቁት በአብዛኛው ከኦሮሚያ ቤተ ክህነት ምስረታና ተከትሎት ከመጣው ውዝግብ ጋር ነው። የቤተ ክህነት ወይም የሃይማኖቱን ጉዳይ ከብሔርና ከቋንቋ ጋር አያይዘውት ሌሎች ተከታዮችን በማስከተል የተነጣይ ቤተ ክህነት ለማቋቋም ጥረት በማድረጋቸው በወቅቱ ከቤተ ክርስቲያኒቱና ከምዕመናን ጋር በጣም ከባድና አደገኛ የሆነ ውጥረትና ውዝግብ ተነስቶ እንደነበር አይዘነጋም። በአቋማቸውም ጠንክረው ለረጅም ጊዜ ውዝግቡ ቀጥሎ በኋላ ይቅርታ ጠይቀው በእርቅ ጉዳዩ የተፈታ መስሎ ነበረ። እሳቸውም ስልጣኑ ተሰጥቷቸው በስልጣናቸው እንግዲህ ምዕመናንን እያገለገሉ ቆይቷል ብለን ነው የምናስበው። በዚህ ሁኔታ ላይ ሳሉ አሁን በህገ ወጥ የገንዘብ ዝውውር በተለይም ከዶላር ዝውውር ጋር ተያይዞ ከሐሰተኛ ሰነድም ጋር በተያያዘ ለእስር መዳረጋቸውን ነው የሰማ ነው። ሊቀ አላፍ ከሚተቹባቸው ነገሮች መካከል አንዱ በቂ የሆነ የቤተ ክህነት ትምህርት እና ብቃት እንደሌላቸው፣ ሆኖም የዘርን ኮታ ለማሟላት ሲባል ብቻ ወደ ስልጣን ማማ እንደተወጣጡ የሚገልጽ ትችት ነው ያለባቸው። ሊቀ አላፍ በላይ መኮንን ከቅርብ ዓመታት ወዲህ ድምፃቸውን ብዙም የማያሰሙበት ሁኔታ ነው የተፈጠረው። ሌሎች ሰዎች የኦሮሚያ ቤተ ክህነቱን እንቅስቃሴ ሲጀምሩ ሊቀ አላፍ ቀሲስ በላይ መኮንንን ከዛ ቡድን ጋር ቢያንስ አላየናቸውም። ከጀርባ ይስሩ አይስሩ የሚታወቅ ነገር የለም። እሳቸው እንግዲህ በሌላ የቤተ ክህነት ስራ በተመደቡበት ስራ ላይ አተኩረው ቆይተዋል ማለት ነው። ወይም ደግሞ እንግዲህ ወደፊት በሚመለከታቸው የህግ አካላት በሚገለጽልን መሰረት በዚች በአየር ባየር የዶላር እና የገንዘብ ዝውውር ስራ ላይ ተሰማርተውም ስራ በዝቶባቸው ሊሆን ይችላል፣ አናውቅም። ይሄ ወደፊት የህጉን አቅጣጫ እና ፍርድ አይተን የምንሰጠው ድምዳሜ ነው የሚሆነው። አሁን ምንም የምንሰጠው ድምዳሜ የለም። ብዙዎች ያላቸውን ልዩነት መሰረት አድርገው እሳቸው ላይ ፍርድ ለመስጠት የሚቸኩሉ አሉ። ነገር ግን ይነስም ይብዛ የህግ እና የፍትህ ስርዓት ያለ በመሆኑ የሚወሰነውን መጠበቁ ብልህነት ነው የሚል እምነት ነው ያለን። ችግሮች ሊኖሩባቸው ይችላሉ፣ ግን እስካልተወሰነባቸው ድረስ ተጠርጣሪ ናቸው። በዜናዎች እንደምንሰማው ከሆነ የተወነጀሉበትን ድርጊት እንደፈጸሙ አምነዋል፣ ነገር ግን ወንጀል አልሰራውም ብለዋል የሚል ነው። ይህም ከቀጥታ የሰማነው አይደለም፣ ከሶስተኛ ወገን ወይም ከአራተኛ ወገን ሁሉ ሊሆን ይችላል የዚህ ዜና ምንጭ። ነገር ግን እርግጠኛ ሆነን የምንናገረው ሊቀ አላፍ ቀሲስ በላይ መኮንን ፖሊስ ቁጥጥር ስር መዋላቸውን ነው። ብዙ ሰዎች ባለጊዜ ናቸው የሚነካቸው የለም ብለው በሚያስቡበት ሰዓት ላይ በቁጥጥር ስር መዋላቸው የተወሰነም ቢሆን የፍትህ ስርዓቱ ገለልተኛ የመሆን አዝማሚያ አለው የሚል አንድምታ ይኖረዋል። ነገር ግን ይህም ቸኩሎ መወሰንን የሚጠይቅ አይደለም፣ ተረጋግቶ መወሰንን ይጠይቃል። ቀነ ቀጠሮ ተጠይቆባቸው ዋስትና ተከልክለው ወደ ማረፊያ ቤት ነው የወረዱት። እንደ አንዳንድ አስተያየት ሰጪዎች በተለይም በማህበራዊ ሚዲያ ላይ አስተያየት የሚሰጡ ሰዎች ባለተራ ባለጊዜ ናቸው፣ ተረኛ ናቸው የሚል ትችት ነበረ ሲያቀርቡባቸው የነበረው። አሁን ያየነው ቢያንስ በእስር ላይ እስከቆዩ ጊዜ ድረስ ከፍርድ የሚያስመልጣቸው ማንኛውም ተረኝነት ሆነ ፖለቲካዊ ሆነ የዘር ዳራ እንደማይገኝ ነው። በነፃና በገለልተኛ ፍትህ የሚታዩበት የሚዳኙበት፣ ነፃም ከወጡ በዚሁ መንገድ ነፃ የሚወጡበት ሁኔታ ነው ያለ የሚመስለው አሁን ባለው ሁኔታ። ወደፊት የሚሆነውን እንጠብቃለን። ለዛሬ ያዘጋጀንላችሁን ዝግጅት እዚህ ላይ እናበቃለን። ሼር፣ ላይክ፣ ሰብስክራይብ በማድረግ አጋርነታችሁን እንድታሳዩን እንጠይቃችኋለን። እናመሰግናለን።